በእያንዳንዱ ሞመንት ሁሉ ጊዜ ዝግጁ ነው። የዘመናችን ድንቅ የአይምሮ ጥበብ ተመራማሪና የፓራዳይም ሺፍት ኤክስፐርት ነው። ዳዊት ድሪምስ። ይሄ አመት ያለፈው ፈተና ቀላል አይደለም። በጣም ከባድ ፈተናዎች ነው ያለፈው። ችግር ሲመጣ ወይ ያፈርሳል ወይ ያጠነክራል። አንዱ አማራጭ በችግሩ ድራሽን መጥፋት ነው። ሁለተኛ አማራጭ መጠንከር ነው፣ መበርታት ነው። ከሁለት ሚሊዮን በላይ የሚጠጉ ሰዎችን ፊት ለፊት ስልጠናም ሰጥቷል። በኢትዮጵያ በፐርሰናል ዴቨሎፕመንት ፈርቀዳጅ ነው አይደለ? ያስ የዚህ የአንደኛ ክፍለ ዘመን ጀግና ፕሮግራምም ባለቤት ነው። የህይወት ልምዱ በደብ አርጎ ሊያካፍለን ዳዊት ድሪምስ ዝግጁ ነው። ጥያቄው እናንተ ዝግጁ ናችሁ ወይ ነው። ከፍ ባለ ክብር ዳዊት ድሪምስን ወደ መድረክ ጋብዙልን። አስመራ ነው ተወልጄ ያደኩ። የኛ ቤተሰብ በጣም የሚገርም ቤተሰብ ነው። በጣም የሚገርም የፍቅር ቤተሰብ ነው። እናቴ በቃ ፍቅር ራሷ ናት። ስለ ራሷ አታስብም፣ ሁሌ ስለ ሰው ነው የምታስበው። እስካሁን ድረስ ምንም ተቀይራ አታውቅም። ሰው የበላ አይመስላትም፣ የሚጠግብ አይመስላትም። ሁሌ ስለ ሰው ነው የምታስበው፣ የምትጨነቀው። በጣም ትሁት ናት። ከሷ ተወልዶ ትህትና አለመማር፣ ፍቅር አለመማር በጣም ከባድ ነው። አባቴም እንደሱ። ግን እናቴና አባቴ ብቻ ሳይሆን ሁሉ አያቴ ሙሉ ክላስ ይሰጥባታል። እንደ አያቴ ኢንስፓየር የሚያደርገኝ ሰው የለም። ገና በልጅነቷ ለየት ያለ ስራ ነው የምሰራው። ሼፍ ነው ስራዋና ዓለም ሙሉ ዞራለች። ዓለም ሙሉ ከቤተሰባችን የዞረች አያቴ ናትና ከእሷ ትንሽ ደቂቃ ቁጭ ማለት ኢንስፓየር ማትሰራው ነገር የለም። ኪችን ገብታ ባለው የሚገርም ነገር ነው የምሰራው። ኪችን ገብታ ካሮት ካለ ካሮት ኬክ ትሰራለች። በጣም የምትገርም ናት። በጣም ነፃ ናት። አያቴ ብቻ ሳይሆን ቅድመ አያቴ ረጅም ጊዜ ከእሷ ጋር አሳልፍ ያለው። ቅድመ አያቴ ደግሞ በጣም ጥበበኛ፣ አስተዋይ የሆነች ሴት ናት። አይ ቲንክ ከእሷ ብዙ የወሰድኩት ነገር አለ። ሰው መሰብሰብ ትወዳለች። ቤቷ ትንሽ ናት፣ ግቢው ግን በጣም ሰፊ ነው እና እሁድ እሁድ ሙሉ ቤተሰባችን ልጆቿ የልጆቿ ልጆች የልጆቿ ልጆች ልጆች ጭምር ትሰበስበናለች። እስካሁን ድረስ ሜሞሪው አልረሳውም። ይሄ የመጀመሪያ እድሜ ያለ አይደለ? እንደዚህ የተጎትተን ስንሄድ ሁላችን እንሄድ ነበር እና ቢግ ፋሚሊ ነው። አየለ ፋሚሊ ይባላል። እስካሁን ድረስ ይሰበሰባሉ። አስመራ የአየለ ፋሚሊ ማህበር አለ፣ አዲስ አበባ የአየለ ፋሚሊ ማህበር አለ። አሁን በዝተዋል። በዛ ሰዓት 100 ሰው ነው የሚሰበሰበው የነበረ እሁድ እሁድ። እዚህም አለ፣ እንግሊዝ ብትሄዱ አየለ ፋሚሊ አለ፣ አሜሪካ ብትሄዱ አየለ ፋሚሊ አለ። እና ይሄ ሁሉ ስቲም የሚያደርገው ከእሷ ናት። እና የቅድመ አያቴ የማረሳው ስትሄዱ በመቶ ምናምን ነው እድሜዋ፣ ሁሌ ከአእምሮ የማይወጣ አያቴ ኦፖዚት ናት። አያቴ እብድ ናት። በቃ ፋን ና እንስራ፣ ምግብ እንብላ፣ እንዝናና ናት። ቅድመ አያቴ ደግሞ በቃ የፈጣሪ ሰላም የለበሰ ሰው አለ አይደለ? ጀስት ዝም ያለች ናት። እኔም እንደሆነ አላውቅም፣ ከእሷ ጋር ሁሌ አጠገቧ ቁጭ ል ነበር እና ታሪኮች ነግረኛለች፣ እንዴት እንዳደገች እንዴት እንዳገባች። እና በዛ ደግሞ አለ መቶ ዓመት እዚህ መሬት ስትኖር መቼም ብዙ ልምድ ነው የምታካብተው። እና ለምን መሆኑ አላውቅም ወደው ነበርኩ። በዚህ ዓለም ረጅም ጊዜ ቤስት ፍሬንድህ ማን ነው ብትሉኝ አያቴ ናት። አያቴ ኢዝ ፋን። አያቴ ኢዝ በጣም ፋን። እና እድሜ የሆነ የሚያስተምር ነገር አለ። እና በቃ ሽማግሌዎች እወዳለሁ፣ ትላልቅ ሰዎች ከድሮ ጀምሮ እወዳለሁ። ልጆች ያለን እጫወታለሁ፣ ኳስ ሁሉ ልጅ የሚጫወተው ጨዋታ እጫወታለሁ። ግን አብዛኛው ጊዜ ልጆች ውጡ ምናምን ይባላል እና ባይ ዲፎልት ዳዊት አይወጣም። እና እዛ ቁጭ ብዬ ጨዋታቸው እሰማለሁ፣ ኳስ መጫወት፣ ሌላ ጨዋታም ኢንጆይ ያደርጓሉ። ግን የእነሱ ንግግር
እንንተና እንደዚህ ሆን ተጣሉ አስተረቅናቸው እንደዚህ ያደረግን ሲሉ ከድሮ ጀመረ አሮጊት ነኝ ነበርኩ ደሞ ሽማግሌ ነኝ ነበርኩ ያመንፈስ ካሁን ድረስ አልወጣም አሁንም አብዛኛው ጊዜ ምን ጋር ታገኙኛላችሁ ማንበብ ወዳለሁ ማጥናት ወዳለሁ የሰው ልጆች እንዴት ነው የምንሰራው አእምሯችን እንዴት ነው የሚሰራው ሐሳብ እንዴት ነው የሚሰራው ስሜት እንዴት ነው የሚሰራው ስራ እንዴት ነው የሚሰራው ፕሮግራም እንዴት ነው የሚሰራው ፓራዳይም እንዴት ነው የሚሰራው ምንም ማይሰለቸኝ ማለት ነው ብዙ ነገር ተሎ ነው የሚሰለቸኝ መዝናናት ሄዶፋን ወሬ ምናምን ብዙ አልገኝም ሁት ቢየ ነው የምጠፋው ላይክ ረጅም ጊዜ ጨዋታ ላይ አልቆይም ረጅም ጊዜ መዝናናት ላይ አልቆይም ማጥናት ግን 24 ሰዓት ባጠና አልጠግብም መረዳት እንዴት ነው ነገሮች የሚሰሩበት ኢቭን ኮምፒውተር እንዴት ይሰራል ጉንዳን ወድ ነበር ልጅ ያለው ዝም ብሎ መስመር ይዞ ሲሄዱ ማየት የሆነ እንቅፋት ሲያጋጥማቸው ጀስት ተፈጥሮ እንዴት እንደሚሄድ እንደዚህ አይነት ከዛ ደግሞ እንግሊዝ ሄደን ስንመለስ ብዙ የተለያዩ መጫወቻዎች ብዙ ጌሞች ብዙ ነገሮች ይዤ መጣሁና ብዙ ጊዜ በቃ ሰከን ብሎ መጫወት ማየት ሞድ ልጅ ነበርኩ በሱ መንገድ አደኩ ትምህርት ቤት ብዙ የሚያጠና ልጅ አልነበርኩም ግን ሁሌ ሽልማት ነው ግድግዳችን ሽልማት ሞልቷል አባቴ ይቆራበት ነበር የልጅ ሽልማት ብሎ ሶ ብዙ የሚያጠና ልጅ አልነበርኩም ግን በቃ አስተማሪ በጣም ጂኦግራፊ ወዳልና እሱ ስለወደደው ጂኦግራፊ ወደድኩት እና 104 ነው ከመቶ ያመጣሁት አስተማሪው ሰብጀክት የሚሰለቸው ከሆነ እኔ የሚሰለቸው ነበር ሶ ከአመት ወደ አመት የኔ ፌቨሪት ሰብጀክት ይቀየር ነበር አብዛኛው ጊዜ ሂስትሪና ጂኦግራፊ አልሆነም ግን አስተማሪው ሂስትሪና ጂኦግራፊ የሚወድ ከሆነ ሳላስበው ሂስትሪና ጂኦግራፊ የወደድኩበት ሰዓት አለ ሁሌ እዚህ ክላስ አስተምር ክላሳችን ኦርጋናይዜሽን ስትራክቸር ስናደርገው ኢቨንታችን ስትራክቸር ስናደርገው እኔ የሚሰለች ክላስ ስለማልወድ እዚህም የሚሰለች ክላስ ሊኖር አልፈልግም ሁሉ ነገር በቃ አክቲቭ ኮንሽስ ሊሆን ነው የምፈልገው ምክንያቱም ቁጭ ብለ አንድ ሰዓት ከሰለቸ ሞት ነው የዩኒቨርሲቲ ህይወት a little bit የብቸኝነት ህይወት ነበር 12ኛ ክፍል ተምረን ወደ ዩኒቨርሲቲ ስንገባ ኤርትራ ላይ ሳዋ የሚባል ነበር ስለዚህ 12ኛ ክፍል ውጤት ካመጣ ወደ ዩኒቨርሲቲ ትገባለ 12ኛ ክፍል ውጤት ካላመጣ ወደ ሳዋ ነው የምትሄደውና የኔ ትምህርት ቤት የነበሩ ማትሪክ ስንፈተን 90% ወደ ሳዋ ነው የሄዱ 10% ማን ሞላ ሰዎች ነን ወደ ዩኒቨርሲቲ የገባ ነውና ማቃቸው ሰዎች አልነበሩምና ሃይ ስኩል ኤሌመንተሪ ኢንጂነር ያደረኩት የዩኒቨርሲቲ ግን ኢንጂነር ያደረኩት ምክንያቱም ማቃቸው ሰዎች አልነበሩም ብቻ ሳይሆን ምግባባቸው ሰዎች አልነበሩም የፖለቲካ ኢሹ የመጣ ሲመጣ ኢትዮጵያውያን ወደ ዩኒቨርሲቲ የመቀጠል እድል እየተዘጋ ሲመጣ የሆነ ሰዓት ማቋረጥ ነበረብኝ ስለዚህ አንድ አመት አይቲ መስራት ጀመርኩ ግን ገና መማር ፈልግ ነበርና በዛ ሰዓት ማይክሮሶፍት ምን ላውንች አደረገ ማይክሮሶፍት ሰርቲፋይድ ፕሮፌሽናል የሚባል ፕሮግራም በጣም የገረመኝ የዩኒቨርሲቲ ትምህርት ስንማር ፈተናም ሲሰጥ በቃ በግዴታ ነው የምሄደው የነበርኩ ከዛ ማይክሮሶፍት ሰርቲፋይድ ፕሮፌሽናል ሲመጣ ግን እንደዚህ ነው ውው ያልኩ እና በጣም ረጅም ጊዜ የሚፈጅ ትምህርት በአጭር ጊዜ ነው የተማርኩት የተፈተንኩት ያመጣሁት ውጤት 1045 ነበረ ከአንድ ሺህ ነው ውጤቱ ከዛ እሱ ደስ አለኝ ብዙ ስራዎች መስራት ጀመርኩ አስመራናትና ቢዝነስ ሶሉሽንስ የሚባል ነበረ የመንግስት ዳታቤዝ ኔትወርክ ምናምን የሚሰራ እዛ ገባሁ ሞር ትምህርት ያስፈልጋል ስለዚህ ማይክሮሶፍት ሰርቲፋይድ ሲስተም አድሚኒስትሬተር የሚባል ኤምሲኤስ የሚባል ነበረ እሱም እንደሱ ቀጠልኩ ከዛ ኤምሲኤስ የሚባል ነበረ እሱም ቀጠልኩ ሁሉም በጣም ጥሩ ከሄድ ሲስተሙ ከአንድ ሺህ በላይ ይሰጣል ውጤቱ አንድ ኮርስ ብቻ ናት 950 ምናምን እንጂ ሁሉም ከ1000 በላይ ለምን ነው ይሄ የምጠቅሰው ወደ ትምህርት የምትወደው ከሆነ ኢንስፓየር የሚያደርግህ ከሆነ ኤክሳይት የሚያደርግህ ከሆነ አስተማሪው ኤክሳይት የሚያደርግህ ከሆነ በቃ ፐርፎርማንስ ፒክ ያደርጋል ትምህርቱ ካልወደድኩ አስተማሪውም ካልወደደው አሁን ከሆነ ድክም ይላል እና የሰው መንፈስ ወሳኝ ነው የሰው መንፈስ ከፍ ካለ ሁሉ ይመጣል ከደከመ ደግሞ ያዳክማል
ለክሱ እንደ ተማርኩ አንድ ቢዝነስ መጀመር አሰብን አድቫንስ ኮምፒውተር ቴክኖሎጂ የሚባል ከአድቫንስ ኮምፒውተር ቴክኖሎጂ በፊት የሌላ ሙያ ነበርኝ የግል ሙያ ማለት ነው የሰርግና የድግስ ሙያ ኢቨንት ወዳለው አይ ቲንክ የድሪምስ ኢቨንት ብዙ ጊዜ ስኬታማ የሚሆነው ከዚህ ነው ኢቨንት ሰው ማሰባሰብ ሰው ማስተናገድ በቃ ደሜ ውስጥ ነው እና ከቤተሰቦቼ ነው ቤታችን አሁን ሁሌ እንግዳ አለ የሆነ እንግዳ ከመጣ ከሌላ ሀገር ከውጪ በቃ ቤተሰብ ይጠራ ሁሌ ያስተውሳሉ አያቴ አባቴ እናቴ ቁጭላልና ነገ ምሳ እናዘጋጅ እንዴ ለውሁድ ማለት ነው አሁን እናዘጋጅ እንትና እንጥራት እንዴ አዎ እንትና ስንጥራ አዎ እሱ ጠርተን እንትና እንተዋት እሷ ጠርተን እንትና እሷ ጠርተን እንትና ዝም ብሎ ነው የሚሰበሰው ኤኒዌይ መቶ ሰው ይመጣል ግን አንድ አመል ማለት ነው ከሁለት ሳምንት በኋላ ደግሞ ዛሬ ድግስ እናዘጋጅ እንዴ አዎ አክስቴን እንጥራት እንዴ አዎ አጎቴን እንጥራ እንዴ አዎ እሱ ጠርተን ልጆቹ ታዲያ ሊቀሩ አይ በቃ ሁሉ ሰው ኤቭሪዴይ ይሄ ዲስከሽን አለ ኤቭሪ ዊክ ደስ ነው የሚላቸውና እኔም በቃ ተጋባብኝ ከነሱ ሰርግ ካለ አንደኛ ተሰላፊ ነኝ ለቅሶ ካለ አንደኛ ተሰላፊ ድግስ ካለ አንደኛ ተሰላፊ ግራጁዌሽን ካለ አንደኛ ተሰላፊ እና በጣም ኤክሳይትድ ነኝ ሰርግ ድግስ ምናምን ሲሆን ከሌላ ከትምርት በላይ እሱ ነው ኤክሳይትድ የሚያደርገኝ ድግስ ካለ ከተባለ ኤክሳይትድ ብዙ ጊዜ ሰርግ ሲሆን ሙሽራና ሙሽሪት ውጭ ቁጭ ብለዋል ሰው እዚህ ቁጭ ብለዋል ይግቡ የሚል ስለሌለ ሁሉም ቁጭ ይላል አሁን እኔ ስራ ምንድነው መጥቷል እነሱ መጥቷል ኑ አስገባቸው እንደዚህ ዲጄ እንደዚህ ክፈት ይሄ ኦርጋናይዘር ሌትስ ጎ ስፒድ ፍጥነት ከዛ እሱ ከቀረበ ምግብ ተነሱና ብሉ አንደን ሰው አይመጣለትም ዝም ብሎ ቆጭ ስለዚህ ምግብ እንትን አድርጉ ይሄ ሁሉ ካለፈ ኬክ መቅረብ አለበት አይደል ባለ ኬኩ ሻይ ልጠጣ ወጥቷል በቃ እነዚህ ነገሮች ማሳሰር ነው ኢቨንቱ እስር አድርጎ መሄድ ሰብሰብ አድርጎ መሄድ በጣም ነው የምወደው የነበርኩና ማንኛውም ሰርግ ሲሄድ ቤተሰቦቻችን እንደዚህ ብሎ ያያል የማን ልጅ ነው ይሄ ልጅ ይላል ይጠቅመናል ድግስ ሲኖረን ይጠቅመናል ወቁት እና ፉል ፓኬጅ ነው ካሜራ አለኝ ፒካፕ መኪና አለኝ ፉል ፓኬጅ ነው ስመጣ በቃ የሚያስፈልገው ሁሉ እናና በቃ ስለ ወጪ አላስብም ነዳጅ አወጣለሁ ይደክመኛል ምናምን አላስብና በቃ ሙሉ ቤተሰቦቻችን ያልገባሁበት ሰርግ ምናምን የለ ከዛ መጨረሻው እህቴ ልታገባ ስትሆን ፉል ፎርስ በቃ ፉል ፎርስ አመት ሙሉ ፕላን አደረግነው ሰርጉ ፕላን ስናደርገው ኤቭሪ ዲቴል ማን ከማን ጋር ይቀመጣል ከእናቴ ጋር ዊ ላቭ አወር ሲስተር ሶ ማች ማይ ሲስተር ሶ ማች በጣም ፕላን አደረግነው ዊ ሃድ አ ቢዩቲፉል ዌዲንግ ልክ የሰርግ ካለፈና ቆንጆ እንዳሰብነው ምናምን ከሆነ በኋላ ግን አይ ሴድ በቃ መጽሐፌ ላይ የሰው ልጅ ሲፈልግ ተአምረኛ ካልፈለገ ሰበበኛ ይላልና ራሴ ስመለከተው ድግስ ሲሆን በቃ ቀውጢ ነኝ ሰርግ ሲሆን ተአምረኛ ነኝ ጠዋት መነሳት አልወድም ግን ለድግስ ለሰርግ ወንድም እህቴ ኤኒባዲ አያቴ ከውጭ ከመጣ አላርሙ ቀድሜ ነው የምነሳውና አንድ ነገር ታዘብኩ ምንድነው እኔ በቃ ተአምረኛ እንደሆን ሁሌ ድግስ መኖር አለበት ሰርግ መኖር አለበት ጠዋት እንድነሳ ሁሌ እኔ መቀየር አለብኝ አልኩ እኔ መቀየር አለብኝ ስለዚህ ቢዝነስ መስራት አለብኝ አልኩ አንድ ሁለት ሶስት ቢዝነሶች ሰራው ሳተላይት ምናምን የሚባሉ ሰራው ከዛ በኋላ የራሴ ቢዝነስ መጀመር ፈለኩ ከዛ ያክስቴ ልጅ እሷም አሜሪካ ነበረች መጣች ሁለታችን ፓርትነር አደረግን አድቫንስ ኮምፒውተር ቴክኖሎጂ የሚባል the best computer technology misera company kefeten malatna selezi swa alnebrechim 100% misera yenberku it nserallen siltana nsetallen ehe word excel access powerpoint bezasat buzgize aitawokum neberna ene demo yesu engineer ne ayl buzu manual ne yazegajobet buzu እንደሱ መመራመር ወዳል ወርድ እንዴት ይሰራል በዛ ሰዓት አሁን ሃይ ቢክስ ቢት ብሎ እንደሚሰራ በዛ ሰዓት ስፒች ሪኮግኒሽን የሚባል ሲስተም ነበር አድቫንስድ የሆኑ ለጀማሪ ሲምፕል የሆኑ ማይክሮሶፍት ወርድ ኤክሰል አክሰስ ፓወርፖይንት ለአድቫንስድ የሆኑ ደግሞ ከፍ ከፍ ያሉ ኮርሶች እነሱ ብቻ ሳይሆን የግራፊክስ ሶፍትዌሮች የቪዲዮ ሶፍትዌሮች አካውንቲንግ አውቶካድ በዛ ዘመን ሜንቴናንስ ኔትወርኪንግ ፕሮግራሚንግ እንኳ ብዙ አይደለሁም ትንሽ እውቀት ነው የነበረኝ ግን ፕሮግራሚንግ የሚያስተምሩ ፒስትሪ አውቶካድ it was the best training center asmara mayako so
አልነበረም በደንብ የሚታወቅ ትልቅ ቢዝነስ ነበር ከዛ አልፎ ሜንቴናንስ እንሰራ ነበር ኔትወርክ እንሰራ ነበር ትላልቅ ኔትወርኮች እንሰራ ነበር ለማሰልጠን ሲጀምር ብዙ ሰው አያቀውም ነበርና ማስተዋወቅ ነበርብና ብዙ ኤ4 ወረቀት ይዘን ነው ምን በትነው የነበረ ስለዚህ የመጀመሪያ ክላሳችን 10 ሰው 20 ሰው ምናምን ነው ከዛ ግን ቦታው በጣም አሰፋ ነው ላይና ታች አደረግነው ከጎን ሌላ ቦታ አለ 3 ቦታ ነው ታች አለ ከዛ ደግሞ ፎቅ አለ ፎቅ ደግሞ ላይና ታች ነው ሙሉ አሰፋ ነው ብዙ አሰልጣኞች መጡ ክረምት ወደ 1000 ወጣቶች ሰለጡ ነበር ወርድ የሚማራለ ሜንቴናንስ የሚማራለ ፕሮግራሚንግ የሚማራለ ግራፊክስ አለ ግን ግራጁዌሽን ሲሆን የቀንና የማታ ሲደመር እስከ 1000 ወጣቶች እናሰለጥን ነበር በዛ ሰዓት ግን ለኔ was exciting and beautiful and phenomenal ከአስመራ የመውጣት ፕላን አልነበረኝም አይ ላቭድ አስመራ ቆንጆ ከተማ ናት ህዝቡ ደስ የሚል ህዝብ ነው it's a beautiful ከተማ ግን ይሄ ፖለቲካል ቀውስ ሲሆን ብዙ ሰው መውጣት ጀመረ ስራ መቀነስ ጀመረ ብዙ ነገሮች ኮንፈርታብል አይደለም ኤርትራ እና ኢትዮጵያ is the same story ሁሌ ልጅ ያለው ምን የሚል አንብቤ ነበር ሁለት መላጦች በአንድ ማበጠሪያ ይጣላሉ ይላል እኔና ሌላ መላጣ በማበጠሪያ በመላጫ ብንጣላ ያምርብናልና ኤርትራ ኢትዮጵያ ሚገርም ሀብት ነው ያለ ኤርትራ ላይ ሚገርም ሀብት ኢትዮጵያ ላይ ሚገርም ሀብት ወደ ሰላም ወደ ፍቅር ወደ መረጋጋት ስንመጣ ሰው መስራት ይችላል ማደግ ይችላል መቀየር ይችላል አንድ ብርም 1 ዶላር እኩል ማድረግ ይቻላል በተለይ የሆነ ጊዜ አስተውሳለሁ በጣም ነገሮች አስጨናቂ የሆነ ሲመጡ ከቤት መውጣት መግባትም አስቸጋሪ የሆነ ሲመጣ የሆነ ጊዜ ቤት ቁጭ አልኩ አንድ ወርም ይሆን እና ማንበብ ጀመርኩ ፐርሰናል ዴቨሎፕመንት የታወቅኩት በዛ ሰዓት ነው የሰው ልጅ ምንድነው አእምሮ ምንድነው እንዴት ነው የሚሰራው አሁን እንዳለኝ መረዳት አልነበረም ግን ጀማመርኩ አነባለሁ ሁሌ መራመራለሁ ሁሌ አጠናለሁና አእምሮዬ መስፋት ጀመረ ሞር ሞቲቬትድ መሆን ጀመርኩ በዛ ሰዓት እኔ ኢትዮጵያዊ ነኝ ኤርትራ ውስጥ ነው የምኖረው ኤርትራ ላይ ሁለት ነገሮች አሉ ሳዋ የሚባል አለ ከዛ ደግሞ ማቶት የሚባል አለ እኔ ሳዋ ልሄድኩ ማቶት ይጃለሁ ማቶት ምንድነው ገና ተማሪ ያለ የኤርትራ መንግስት ምን ያስገድዳል ከአንድ ትምህርት ቤት ወደ አንድ ትምህርት ቤት ከመሄድህ በፊት ማቶት እንድትሄድ ያስገድዳል ማቶት ምንድነው ልማት ነው የሀብታም ልጅ ነህ የድሃ ልጅ ነህ ጎበዝ ተማሪ ነህ ሰነፍ ተማሪ ነህ ይደዝን ማተር ትሄዳለህ ካልሆነ የሚቀጥለው ትምህርት የሚቀጥለው ክላስ አይቀበሉ እና የት ነው የምትሄደው የሆነ በረሃ ነው የሆነ ክፍለ ሀገር ትመደባለህ አሁን እኛ በቀብጠን ነው ያደግ ነው ሁሉ አኗኗራችን ቀብጠን ሳህናችን ላይ የሆነች ነገር ጠብ ካለች በዚህ ሳህን አልበላም ምናምን ብለን ቀብጠን ነው ያደግ ነው እዛ ስትሄድ ምተኛው መሬት ነው ከስር ብርድ ልብስ ነው አንድ ብርድ ልብስ ከስር አንድ ብርድ ልብስ ከላይ በጣም ከባድ ነው እና ሄደን ደግሞ ማለት ነው ሄደን ምግብ ምናምን ይቀርባል ተብሎ ምግብ የሚያመጡ ሰዎች ጠፉ አንድ ቀን ሙሉ ቀን ውለን የሚቀጥለው ቀን ምሽቱ ነው የመጣ ረሃብ ማለት ምን ማለት መሆን ያወቁ በዛን ጊዜ ነው እኔ ከዛ ስመለስ ሌላ ሰው ነው የሆንኩ እሱ ብቻ አይደለም ማቶት ምንም ቢባልም ይሆን የሚያ ተራራዎች አሉና ችግኝ መትከል ነው ሙሉ ቀን ችግኝ ነው የምትተክለው ችግኝ ይተታል ችግኝ ይዘ ተራራው ላይ ትሄዳለህ ትቆፍራለህ ወንዝ እንዳይወስደው መስመር ሰራለህ ስትቆፍር አንድ ድንጋይ ሊደርስ ይችላል ሙሉ ቀን ከድንጋይ ስትከታከት ነው የምትውለው ምግቡ ደግሞ የታወቀ ነው ግን እንደዛ ጊዜ በልተን አናቅ ምክንያቱ ተሸክመህ ስትሄድ አስበው የትምህርት ቤት ቦርሳ ከበደን የምንል ሰዎች ያ ሁሉ ተራራ ያወራሃል ሃይኪንግ የተጀመረ በዛ ነው በዚህ ችግኝ ተሸክመ ኤኒዌይ በቃ ማቶት ሼፕ ነው ያደረገኝ ለኔ ሼፕ ይሄ ቀበጥ የሆነ ዳዊት ያጠፋው እዛ ነው ስመለስ ሌላ ሰው ነው የተቀየርኩ ቤተሰቦቼ በጣም ነው የገረመው እንደዚህ ስትቀምስ ይሄ ትናንሽ ችግሮች ግርማ አይመስልም መቁረጥ ነበረብኝ ወጣሁ ወደ ኢትዮጵያ ስንገባ 3 ከተማዎች አሉ ከኤርትራ ኦም ሀጀር ከሱዳን ሀምዳይት ከኢትዮጵያ ደማ ሁሞራ አሁን ቀጥታ ከኦም ሀጀር መተ ወደ ሀምዳይት ድልድይ ያለ ድልድዩ ተሻገራለች ቀጥታ ኢትዮጵያ መጓዝ ይችላል ግን ኤርትራና ኢትዮጵያ ተቃይሞ
ወደ ሱዳን ሱዳን ወር ነው የተንከራተት ነው በተገኘ ነው የምትኛ ከአስመራ ደግሞ የተወሰነ ገንዘብ ይዘህ ነው መውጣት የምትችለው እዛ ሱዳን ላይ ጨረስናት አንድ ቦርሳ ከዚህ ወደዚህ ወስጄልሃለሁ ይሄን ክፍል ይላል ምንም አትከራከር ከዛ ወደዛ ለመሄድ በመኪና ነው የምትሄደው ግዴታ ጫን ይላል ትጭናለህ ትሄዳለህ ይሄ ሁሉ ምንድነው ኤርትራና ኢትዮጵያ ሰላም ስላልሆነ anyway ከሱዳን ስንመለስ በትራክተር ነው የምትሻገረው በዛ ጊዜ ጀልባ አልነበረምና ትራክተሮች ነው ተዘጋጅቶ የጠበቁ ትራክተሮቹ እዛ ትጫናለህ ትሄዳለህ ስትሄድ ወንዝ ነው ትራክተሯ ወንዙ ትሻግረዋለች እንደዚህ እንደዚህ ኖርማል ነው እና ቀኝና ግራ ደግሞ አዞ ነው ያልፈሉ ያያቸው ማለት ነው እሱ አልፈን ሆሞራ ገባን ላቸዋለን የኢትዮጵያ ፍቅር የጀመረው በዛ ሰዓት ነው እኔ ከኤርትራ ስወጣ ኤርትራ በደንብ ለመስራት ተዘጋጅቼ ነው ያደግንበት መንገድ እንደሱ ነው ቤታችን ብሔር አይታወቅም አገር አይታወቅም በዜግነት ኢትዮጵያውያን ነን ግን እንደ ኤርትራውያን ነው ምንሰራው ምንናድገው ምንንቀሳቀሰው ኤርትራ ማሳደግ ነው ምንሰራው የነበረ ግን አሁሞር አስገባ ነው እንቅስቃሴ ሁሉ ሰው ለባጃጅ ይዞ ወደዚህ በዚህ ግንባታ አለ በዚህ እንቅስቃሴ አለ አይ ሰድ ዋው ማለት እንቅስቃሴ ኢምፕረስ አደረገ ከዛ የጨመርኩስ መጣ ሞር እንቅስቃሴ ከዛ እያየሁ ሊሄድልኩ አክሱም ሄድኩ መቀሌ ሄድኩ እያየሁ አዲግራት ሄድኩ እያየሁ በቃ ሁሉ መስመር ላይሉ እያየሁ እና ሞር የቀረብኩስ መጣ አዲስ አበባ እንቅስቃሴ ልክ አዲስ አበባ ስመጣ መስቀል አደባባይ ከባስን ወርድ እንዳሁን ቆንጆ አልነበረ መስቀል አደባባይ ግን ስቲል እኔ ያየሁት ህንጻ እንቅስቃሴ ሙቭመንት ምናምን አፍሪካ አያሳየኝ ነው ያልኩ ይሄ ሁሉ ሳይ ዋው እዚህ መስራት ፈልጋለሁ እዚህ መቆየት ፈልጋ ኦፖርቹኒቲ አየሁ ሁሌ እንደምለው በዛ ሰዓት ኢምፕረስ ያደረገኝ ህንጻው ብቻ አይደለም ጀብሎ የሚባል እዚህ ጋር ተሸክሞ ካርድ በዚህ ማስተዋቂያ አለ 50 ብር ካርድ ወይም ታክሲ ይመጣል ነው ቦሌ ቦሌ ከዛ 5 ሳንቲም አምጣ Oh my god, I love the movement. እንቅስቃሴው so beautiful. So ለመጀመሪያ ጊዜ በዛ ሰዓት በቃ ወደ እንግሊዝ መሄድ ለኔ ቀላል ነበር። ወደ እንግሊዝ መሄድ የሚባል ጉዳይ ጥያቄ ውስጥ አስገባሁት። ለምን እዚህ አልሰራም? ገና ሲጀመርም እኔም ብዙ በልጅነት እንግሊዝ ላይ የሆነ እንቅስቃሴ ምናም ስለያየሁት አፍሪካ ላይ ነው መስራት የምወደው። እና ይሄ ሳይሆን I said I want to work here. ጥያቄ ተፈጠረ። የተቀበለኝ ሙሴ የሚባል የአክስቴ ልጅ ነው ሙሴ በጣም ብዙ ስራዎች ነው የሚሰራው በቤተሰብ ደረጃ በጣም ስኬታማ ናቸው 5 ደቂቃ አውርቶ ትከስራለህ ታተርፋለህ ይነግራል anything he is a business calculator በጣም አስተዋይ ነው የሚላቸው ነገሮች ሁሉ ይሆናሉና ሁሉ ነገር ይነግረኛል እንደዚህ ነው እኔ ሙሴ ስለተቀበለኝ በጣም ነው ማመሰግነው ምክንያቱም በጣም ከቤተሰባችን ለየት ያለ ይይታ ሰጠኝ ሶ የኛ ቤተሰብ ይሄ ቢዝነስ ገና ሱቅ መክፈት ገና ሲባል ኤሌክትሪክ ነው የሚይዘን አሁን ያለ ዳዊት አትዩት ወደ አዲስ አበባ የመጣ ዳዊት ነው ማሳያቸው ያለው ኦፍ ኮርስ አድቫንስ ኮምፒውተር ቴክኖሎጂ ምናምን ሰርቻለሁ ግን ስቲል ያዝ ያድርገኛል መስራት ይችላል መቀየር ይችላል ሪስክ መውሰድ ይችላል ኢንቨስት ማድረግ ይችላል የሚል የለም ወንድሞቼ ላይ እህቶቼ ላይ የለም አብዛኞቻችን ቤተሰቦቻችን ላይ የለም ብትሄዱ ይጋብዛችኋል ፍቅር ናቸው ግን ሙሴ ጋር መግባቴ በጣም ነው የጠቀመኝ ምክንያቱ he's a very business minded ሰፊ ነው እይታ ብዙ ስራዎች ያውቃል አንድ ወር ከእሱ ጋር ቆየሁና ከዛ በኋላ ግን ሙቭ ማድረግ አለብኝ ብዬ ቤት ማየት ጀመርኩ ጎፋ መብራት ኃይል ሄድኩ ኮንዶሚኒየም የሚከራ ያገኘው 800 ብር ተደራድሬ ተስማማሁ ሰውዮ ተጨቃጨቀን 800 ብር ተስማማን እኔ ባልበላ ባልተኛ መቋቋም ይችላል ሻወር ግን ወዳለሁና ሰውዮ በጣም በተደጋጋሚ የጠየቁት ሻወር አለ ወይ ነው ቤቱ ሻወር አለ ወይ አዎ ምንም ችግር የለውም አለ ቤቱ ስገባ ሻወር ቤቱ ሻወር አይሰራም መኝታ ቤቱ ግን ሻወር ይሰራል ሙሉ መኝታ ቤቱ ጠብሲል ነው የሚያድሩ ሶ የመጀመሪያ የተከራየሁት ቤት እሱ ነበር አንድ ጊዜ ምግብ
ለመስራት ሞከርኩ። በዛ ጊዜ አስተውሳለሁ በቀሎ በቃ መንገድ ላይ እኔ እንደሱ ቤት ካልሆነ ውጪ በቀሎም በላ አይመስለኝም ነበር። ግን በቃ ሲርበት ብላለ አንድ ቀን ፍርፍር ልስራልኩ ልጅ ያለሁ እኔ አስተውሳለሁ በጣም ጎበዝ ሼፍ ነበርኩ። እናቴ ከእህቴ ጋር ወደ ዩሮፕ ሄዳ ሁለት ወር ምግብ ሰርቻለሁ የሚገርሙ ምግቦች ማለት ነው። እዚህ ስመጣ ግን ጠፋብኝና ፍርፍር ልስራ ብዬ ቅቤ አመጣሁ ምናምን አደረኩ። ፍርፍር ሰራሁ። በጣም ክረምት ነው፣ በጣም ብርዶኛል። ፍርፍሩ ይጣፍጣል አይጣፍጥም አላውቅም። በላሁት። ከበላሁት በኋላ ቀረና እዛ ውሻ በጣም የሚያሳዝን ውሻ አለ። ሰጠሁት፣ አሽትቶት ሄደ። ለካ ይሄ ነገር ተበላሽቻለሁ። እኔ ብዙ አልቆየሁም። ሙሴ አንድ ትልቅ የሕክምና ማዕከል ከፈተና እዚህ ጋር ከምትጎሳቆል ና ከኔ ጋር ትሰራለህ አለ። ስለዚህ ወደ ሙሴ የተመለስኩ ሰራን። ከዛ በኋላ ግን በውስጤ ፍላጎቶች መጡ። ኦኬ ኢትዮጵያ መቆየት እፈልጋለሁ ብለሃል፣ ግን ምን መስራት ትችላለህ? ስለዚህ የተለያዩ ነገሮች ማጥናት ጀመርኩ፣ ማሰብ ጀመርኩ። ሙሴ ሌላ ጓደኛ ነበረው አብዱ የሚባል። አሁን ብዙ ሙሴ የሚነግረኝ ቢዝነሶች እኔ ጋር ኮኔክት አያደርጉም። የአብዱ ቢዝነስ ሳየው ግን ኮኔክት አደረገ። ከውስጤ ኢንተርኔት ካፌ ነው የሚሰራው። አሁን ብትነግሩኝ ኢንትረስት አያደርገኝም፣ በዛ ሰዓት ግን ኢንትረስት እና 1000 በቀን ይሰራል። 1000 በቀን ዋው! በዛ ሰዓት ነው እኔ 30,000 መስራት እችላለሁ በወር። ላይክ ኢትስ አን አይዲያ ሀሳቡ መሰጠኝ እና አብዱ ለሱ ብቻ ሳይሆን ለሁለት እህቶቹ ከፍቶ እነሱም ለሱ ይሰራሉ፣ ከዛ በላይ 2,000-3,000 ይሰራሉ። ይህ ሀሳብ መሰጠኝ። ከዛም በዛ ጊዜ በምን ነው የምታወቀው ሙሴ ጋር የሚሰራ ሲኖር ሙሴ ጋር ሰራለሁ። አንድ ጃኬት ነበረች የምትገርም ጃኬት እህቴ የላከችልኝ፣ እንደዚህ ኩፍያ ያላት ጃኬት ናት፣ ዝናብ ትከላከላለች። ፕላስ ባክፓክ ነበረች። እነዚህ ሁሉ አይለዩም። አዲስ አበባ እንዴት ነው ያወቅኩት? ሰው አይደለም የሚያስተዋውቀኝ። ምን አድርጋለሁ? ጠዋት ወጣለሁ መስቀል አደባባይ። ዛሬ ከመስቀል አደባባይ አንድ መስመር ይዤ ቦሌ፣ በሚቀጥለው ወደዚህ እመለሳለሁ። ቀኝና ግራ ያለሁ ምን ስራ ምን ጊዜ አለ። ከዛ በሁለተኛ ቀን መስቀል አደባባይ እነሳለሁ። መገናኛ ሲኤምሲ። ከመስቀል አደባባይ እነሳለሁ ሜክሲኮ ፒያሳ፣ ሁሉም ሳር ቤት፣ ሁሉም አይደክመኝም። ማንኛውም ሰው ሲመጣ ኑ ከኔ ጋር ወክ። ብዙ ሰዎች ነው ከኔ ጋር ወክ የሚያደርጉኝ ነበር። በዛ ቦርሳ ታወቃለሁ፣ አነባለሁ የተለያዩ መጽሐፍቶች ምናምን። እዚህ ምን አለ፣ እዚህ ምን አለ፣ እዚህ ምን አለ። ኮምፒውተር የት ይሸጣል? ሶፍትዌርን የት አለ? ሃርድዌር የት አለ? ፈርኒቸር የት አለ? ዲስካውንት የት አለ? ሽያጭ በደንብ ከተማን አጥንቻታለሁ። ሁሉም አንድ ቀን ቦሌ አንድ መጽሐፍ አገኘሁና በዛ ሰዓት እንቁላል ፋብሪካ የምትኖር ቤተሰቤ እና እራት አለችኝ። ስለዚህ በጠዋት ወክ አደርጋለሁ፣ ገንዘብ ለመቆጠብም እንትን ለማድረግም ብዙ ከተማውን ለማወቅ። ስለዚህ እንቁላል ፋብሪካ አውቃለሁ ብዬ ከቦሌ ድልድይ መጽሐፉ ገዝቼ ማንበብ ጀመርኩ። መጽሐፉ ማቆም አልቻልኩም። መጽሐፉ በቃ ትልቅ ህልም አለኝ በእንግሊዝኛ በሉት፣ የሚያወራው ስለ ህልም እና መጽሐፉ ሳነባው የገባኝ አንድ ሰው አንድ ሀሳብ ላይ መቆየት ከቻለ ያ ሀሳብ የሚያሳኩ ሀሳቦች ይመጡለታል። ያ ሀሳብ የሚያሳኩ ሰዎች ማየት ይጀምራል። ያ ሀሳብ የሚያሳኩ ስራዎች ማየት በውስጣችን አንድ ሰው አንድ ሀሳብ ላይ ከቆየ መሆን ያለበት ከሆነ መስራት ያለበት ከሰራ መክፈል ያለበት መስዋዕትነት ከከፈለ እናውቀዋለንና እሱ ላይ ከቆየ ቆንጆ ነው። እዛ ላይ እንዳንቆይ ሁለት ነገሮች ነው የሚረብሹን። አንድ ውጭ ያሉ ሁኔታዎች ነው። የሆነ ችግር ይመጣል፣ የሆነ ሰው ይበድልሃል፣ የሆነ ሰው ትጣላለህ ምናምን። ስለዚህ ሙሉ ቀን ስለ ህልሙ ስላይም ስለ ወቅታዊ ጉዳዮች ታስባለህ። ከዛ ደግሞ ፓራዳይም ደግሞ አለ። ፓራዳይም ደግሞ ከውስጥ መጥቶ ይበጠብጣል። እዚህ ሀገር አስተዳደጋችን ጦርነት ባይሆን ምናምን ትሰክራለህ። እኔ መጽሐፉ ሁሉ ጥያቄዎች መለሰልኝ። ማስታውሰው መጽሐፉ እያነበብኩ ጠዋት 2 ሰዓት የተነሳው ማታ እንቁላል ፋብሪካ ደረስኩ። የምሬ ነው አሉ ቤተሰቦች ይመሰክራሉ። ማታ አልጨረስኩትም፣ በከዛ በራቸው ላይ ሁኜ ያነባለሁ። ከዛ እነሱ ጋር ገባ ውራት በላ ቡና ጠጣሁ። እነሱ ማታ መጽሐፏን ጨረስኳት። ልክ መጽሐፏን ስንጨርሳት ህልሙ ተሰራ።
ስለዚህ በዛን ጊዜ ቆረጥኩ እኔ ኢትዮጵያ ውስጥ ሰራለሁ ትልቅ ደረጃ ደርሳለሁ አድጋለሁ ምፈልጎ ሆናለሁ ብዬ በዛን ቀን ነው ወሰንኩ ኮምፒውተር መስራት ጀመርኩ እና ከሁሉም ቦታ ወደድኩት 22 ነው ገንዘብ የለኝም እዚ ዘርጋው ህንጻ አንደኛ ፎቅ አፍሪካ ኢንሹራንስ የሚባል ካምፓኒ አለና ሳያት ቦታ ወደድኳት እቺ በቃ የኔ ቤት ናት ሲታይ ይታያል ገና አፍሪካ ኢንሹራንስ አለ ስለዚህ ሄድኩ አንኳኳሁ ደና ቹራን ዴት ነው እቺ ቤት ፈልጋት ነበር አልኳቸው ምን ችግር አለ ማለት በስነ ስርዓት ባለው መንገድ ጠይቀዋቸው ማለት እንደዚህ ያሰብኩና ለኢንተርኔት ቆንጆ ነው እና ሜቢ እናንተ አንድ ቀን መልከክ ከፈልጋችሁ ወይ የተሻለ ቦታ መቀየር ከፈልጋችሁ ባካችሁ ደውሉልኝ አልኳቸው ልጅቷ ዊንታ ትባላለች እስካሁን አለች እስከ ሰወጣ እብድ ነው የመሰልኳት ይሄ ሰው ያማል እንዴ ድንገት ከወጣችሁ ይለኛል አሁን በዛ በኩል አንድ ሰው ቁጭ ብሎ ይስቃል ምክንያቱ እኔ የሚመስለኝ በአማርኛ ማወራ ነው ግን በትግርኛ ነው አንድ ሰው የምናለን አስመራ ልጆች ያልመጣ አማርኛ ትግርኛ ነው ብቻቸው ናቸው ነው የምጨምርበት በላቸው አለባቸው እንዲነት እና ሰውየው ይስቃል በዚህና ዞር ቢሳው ቁጭ ብሎ ኃይለ ገብረ ስላሴ ነው የሚመስለው እንዴ ኃይለ ገብረ ስላሴ ኃይለ ገብረ ስላሴ ሳይሆን ወንድሙ ነው ዘርጋው ገብረ ስላሴ በእንትኑ ደስ አለው ላይክ እነሱም እንደዚህ ስላደጉ ማለት ብዙ ታሪኮች ነገረኝ መጀመሪያ ስንጀምር እንደዚህ በፎቅ አይደለም የጀመርነው እኔና ሚስቴ ካፌ ከፍተን ኦሎምፒክ ካፌ እንቁላል እየጠበስን የጀመርነው ብዙ ታሪኮች ነው ያጫወተኝ ኃይለ ምዴ እንደጀመረ ያጫወተኝ እንደሱ ቢያቸው ሄድኩ ገንዘብ የለኝም ምን ነው ማድረገው ሙሉ ቀን ኮምፒውተር ነው የምሰራው እዚ ጎላጉል ህንጻ ርብቃ ህንጻ እዚ አካባቢ ያለው ሁሉ በሜንተናንስ የታወቅኩ ነው ህልሜ 1000 በቀን መስራት ነው አመጣሁት በዚህ እሰራለሁ እሰራለሁ ግን ያ ፓራዳይም አለ ይሄ በቃ እስካሁን ድረስ ያልወጣልኝ ፓራዳይም ይሄዳለሁና ትልቅ ህንጻ ነው ትልቅ ቢዝነስ ነው እና ከሰራሁ በኋላ ክፍያው 300 ነው ወይ 500 ነው ወይ 1000 ነው እና ሂሳብ ስንት ነው ሲሉኝ ችግር የለም ችግር ሌላ ቀን ለነሱ እኮ ከፈሉኝ አልከፈሉኝ ልዩነት የለውም ግን በቃ ይሉንታ እና እንደዚህ ራሴ የጎዳሁ ስለሚሄድ ካምፓኒ መኖር አለበት እኔ ብቻ ሳልሆን ካምፓኒ ማስከፈል መቻል አለበት የሚል ውስጥ በውስጥ ሀሳቡ አለ ስለዚህ የሰራሁ ነው ግን ካምፓኒ ፕላስ ኢንተርኔት ካፌ ከሆነ ብዙ ሰርቪሶች ማድረግ እንችላለን አልኩ በሳምንት ውስጥ ደወሉኝ አፍሪካም ደወሉኝ ዘርጋው ህንጻም ደወሉኝ ቦታው አለ ገንዘብ ከየት ይምጣ ቢዝነሱ ለመጀመር ለቃዎችና ለቤት ኪራይ ብቻ 200 ሺህ ያስፈልጋል ቤት ኪራይ 6 ወር ነው የምትከፍለው 60 ሺህ ያስፈልጋል ኮምፒውተሮች ስትገዛ ምናምን 300 ሺህ 400 ሺህ ግዴታ ያስፈልጋል አሁን ያለኝ ገንዘብ ደግሞ የሚሆን አይደለም ግን በቃ በውስጤ ኦሬዲ ተከራይቻለሁ በውስጤ ተከራይቻለሁ ግን ከየት ታመጣለህ ገንዘቡ ናምበር 1 ኮምፒውተሩ አሁን ስገዛው በግማሽ ዋጋ ነው የገዛሁት በግማሽ ዋጋ ገዛሁት ሳይሆን ኢንስቶል አደረጉልኝ የሆነ ቦሌ ትልቅ ማከፋፈያ ነበረ ኢንስቶልመንት አደረጉልኝ ሙሉ ቀን ስዞር ነው ሙሉ ፈርኒቸር ቤት የት ነው ኮምፒውተር ቤት የት ነው ዲስካውንት የት ነው በብዛት የት ነው የሚሸጠው ከተማ ሙሉ ነው ማቃት ሙሴ ለመጀመር ብሎ 50 ሺህ አበደረኝ እህቴ ደግሞ 50 ሺህ ላከችልኝ በቃ ደስ ይሰባ ይመጣል ባሰብከው መንገድ አይደለም ባላሰብከው መንገድ ይመጣል ነገሮች ተሰባሰቡ አሰር ኮምፒውተር ገዛሁ ኢንተርኔት ካፌ ተጀመረ እኔን ይሄ ድክም ያለ ቤት ይዞ መዋል ደስ አይለኝም ስለዚህ ምን አደረኩ ሳምንት ሙሉ ኢንተርኔት ነጻ አደረኩት the fastest ኢንተርኔት ነበር the fastest ቴሌ እስካሁን ድረስ ያቆኛል ኤክስፐርት ነኝ ቴሌ ሁሌ ነው የምመላለሱ በዛን ሰዓት እና የኔ አንድ ኳሊቲ ምንድነው አንድ ነገር ካሰብኩ መሆን አለበት ንግድ ፍቃድ አልወጣም ሰው ልካለሁ ወረዳ ይመላልሳል መላልሳ አይሆንም ከዛ ዛሬ ጨርሼ ንግድ ፍቃድ ይዤ እመጣለሁ ብዬ ንግድ ፍቃድ ይዤ ለመምጣት ሄድኩ ምን አለ ፕሪንተሩ አይሰራም አለ ለኢንተርኔት ካፌ ፕሪንተር ገዝተናል እሱ ተሸክመን ሄድን ቴሌ ወሰደን ተለቀቀ ኢንተርኔቱ ተከፈተ ቤቱ ማታ ሴሌብሬት ተደረገ የሚቀጥለው ሳምንት ሙሉ ኢንተርኔት ነጻ ነው 12 ኢንተርኔት ቤቶች ነበሩ እዚህ 22 ሰፈር 12 ቤቱ ጥቅጥቅ የኛ ቤት ማለት ነው ጥቅጥቅ ነው ያለ ኢንተርኔት ቤት በዛ ሰዓት ሶ ፌስቡክ በደንብ አድርጎ አያቆም ነበር
ስካይፕ አያቆም ነበር አካውንት ኢሜል ሙሉ ቀን ሰፖርት ሙሉ ቀን የሃፒ ኮምፒውተር ሰሚታውቆ ብዙ ሰዎች ያቁታል ካሼር አለች ማኔጀር አለ አሲስታንት አለ everybody is ready ሙሉ ቀን ነው የሚውሉ ሰዎች ጉዳያቸው ብዙ ስራዎች የሚሰሩ ቢሮ ያልነበራቸው ቢሮአቸው ነው ብዙ ፈረንጆች ነበሩ ከኖርዌይ የመጡ ስራ የነበራቸው ይሄ ቤት ይያለ ለምን ቢሮን ከራያልናሉ ምክንያቱም ቀጥሎ ደሞ ካፌና ሬስቶራንት ከፍተናል አጠገቡ ይሄ ሃፒ ኮምፒውተርስ ይባላል ሃፒ ኢንተርኔት ካፌ አጠገቡ ሌላ ቤት ነበር ሃፒ ካፌና ሬስቶራንት ስለዚህ እዚ ቁርስ ብላለ እዚ ቡና ተጠጣለ እዚ ማርኬት እዚ ቢሮ አለ እዚ ኢንተርኔት አለ እዚ ከለር ፕሪንት አለ እዚ ብላክ ፕሪንት ሁሉ ሰርቪስ አለ ደስ ሃፒ ደሞ ከለሩ ሃፒ ሰው ሃፒ ችግሩ አብዛኛው አማርኛ አይችልም ናታን የሚባል ነበር የባሰ ተስፋ ሳይ እዚ 5 አመት ቆይቶ አንድ አማርኛ ሳይችል ነው ሄደውና ችግሩ ምንድነው አማርኛ ያወራ ይመስሎ ትግርኛ ነው የሚያወራ ከዛ ሌላ ሰናይ ደሞ የምትባል ነበረች ሁለቱ ከኔ የባሱ ናቸው ህግ አወጣ ከዚህ በኋላ አማርኛ ያለመደ በትግርኛ ያወራ ይቀጣል ተባለ ሶስታችን ተቀጣን በነጋ በእኔ ያወጣሁት ህጉ በአምስት ደቂቃ ረሳሁት anyway ሰናይት ማለት ነው ወርቁ የሚባል ዌይተር ነበር እዛ ካፌና ወደ ኢንተርኔት ቤቱ ሲሄድ ለወርቁ አማርኛን የሚችለው ወርቁ ለወርቁ ለናታን ከድካሲ ናዓይላ ተካበሉ በትግርኛ ነው ተዋራውና ሁላችን ዞር ብለን አየናት እንዴ ወርቁ ትግርኛ ቻለ እንዴ ያልናት አይ ትግርኛም አይችልም ግን መልእክቱ ለሱ አይደለም ለናታን ነው የሚያደርስለት ስለዚህ እንደ ቴፕ ሪከርደር ሶ የመጀመሪያ ህልሜ ነበር 1000 በቀን ነው ኢንተርኔት ቤቱ ሲጀምር ግን 3000 በቀን ነው መስራት የጀመረው ከዛ 5000 ሆነ ከዛ ካፌና ሬስቶራንት ስንከፍቶ ደግሞ 15000 በቀን መስራት ጀመረን ማለት ነው 450000 ወጣ በቃ ተረጋጋሁ ህልሜ ተሳካ ስለዚህ ማንበብ ጀምራለሁ ቢየ ፐርሰናል ዴቨሎፕመንት ማንበብ ማጥናት ኦሬዲ አስመራ ጀመርኩት ነበር ስገባ ያነበብኩት መጽሐፍ ነበር ስለዚህ የተላዩ ታሪኮች መጽሐፍቶች ማንበብ ጀመርኩና ያነበብኩ ሲሄድ በውስጤ በቃ ይሄ ፐርሰናል ዴቨሎፕመንት በደንብ አጥቆ ገባለሁ ማሻሻል እና ስትቆይበት ደግሞ ይመጣል ሰው መጥቶ ያወራል እንደዚህ ኢትዮጵያ ኮ እንደዚህ ነው የሚያስፈልገው አንተ ያደረከው ትልቅ ነገር ነው ግን ቢዝነሱ ሰፍቷል ኢንተርኔት ቤቱ አለ ካፌና ሬስቶራንቱ አለ የሜንቴናንስ ቤት አለ አራት ቤት ነው አንደኛ ፎቅ ሙሉ ነው ያዝ ነው it was beautiful it was successful the business was very successful ስለዚህ አራት ለአራት ቢዝነሶች ብቻ ከመጥተው ይሄ ትምህርት ማስተማር አለበት ሁሌ የምትለን ነገር ቆንጆ ነው እዚህ ቤት ብቻ ግን መቅረት የለበትም ለብዙ ሰው መተላለፍ አለበት ተባለ ስለ ሞር ማንበብ ማጥናት መመራመር ቀጠልኩበት መጀመሪያ ከኔ ጋር የነበሩ ሰዎች እየደገፉኝ አልነበረም እንደዚህ ስላቸው ይሄ ደግሞ ጀመረ አሁን ሞቲቬት ሊያደርገን ነው የሚሉ ግን ሌላ ሰዎች ሲመጡ በቃ እንደሱም ይፈልጉ ኢንስፓየርድ የሆኑ ሰዎች የመጡ እኔ የተቀየርኩ ስመጣ በእኔ ደረጃ የሚያስቡ ሰዎች መምጣት ጀመሩ በዛ ሰዓት ህልሜ ታየ እኔ ዳዊት ድሪምስ ነኝ ድሪምስ ማለት ዳዊት ሪለንትለስ ኢትዮጵያን አፍሪካን ሞቲቬሽናል ስፒከር የሚል ህልም መጣልኝ ታየ ከራሴ ጋር ተከራከርኩ በዛ ሰዓት 1 ሚሊዮን ብር መስራት እንዴት 450 ሺህ የሰራው ነው እሺ 500 ሺህ ሊሆን ይችላል የሚል ክርክር ውስጥ ነው የነበርኩ እሱ ያለው ግን የተዘጋጀልኝ መከራ አላወቅኩ መንገድ ይሰራል ማለት የተባለ ነበር ግን መጥቶ በቆርቆሮ 22 ዝግት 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 ተደርጓል ምን ያክል ነው ጊዜ የሚያስፈልጋችሁ 6 ወር ዋው ተመስገን ከዛ ማታ ስንገባ ሂሳብ ስናይ ሁሉ ስራ ቀንሷል ግን ደንበኞቻችን ስላሉ እነዛ ደንበኞች መጡ 8000 ተሰራ እኔና 15000 በቀን የሚሰራ አይነበረ 8000 ሲሰራ እኔና በረከት ዘለልን ማኔጀሩ ነው በረከት ዘለልን ተመስገን እንደዚህ ከሆነማ እናልፋታልናል በነጋታው እየቀነሰ 1500 የሁሉ ሰው ይዘ የሁሉ ቦታዎች ተከራይተ ገና አንድ አመት ሳይሞላ ሳናተርፍበት ምን ተጀመረ የኪሳራ ዘመን ተጀመረ ማለት ነው እና ይሄደ አንድ አመት ታለፈ አላለቀም አንድ አመት ተኩላልፈ አላለቀም ሁለት አመት አላለቀም ሶ ከሌላ ሰፈር የሚመጣ ሰው የለም ምክንያቱም በዚህ ስትሄድ ስካያት ተቆፍሯል በዚህ ስትሄድ
ሜክሲኮ ስቴዲየም አልፎ ተቆፍሯል በድንበሯ ስቴት ተቆፍሯል ክረም ደም መጣ ጭቅ በቃ ወደ ሃፒ ምግባት ሰርከስ ነው ውሃ በሳምንት አንዴ ነው የሚመጣው ካፌ ውሃ ያስፈልጓል እና 20 ሊትር ጀሪካን እናመጣለን ተሸክመን እንወስዳለን ላይ እናወጣዋለን ላይ አውጥተን ነው ማኪያቶ መሰራት የምንችለው ከዛ በኋላ ሌላ ሲስተም ፈጠርን ግን ላይ ወስደህ ይሄ ሁሉ ወጥቶ አንድ ሰው ሽንት ቤት ፍላሽ ካደረገ ሁሉ ማኪያቶ ፈሰሰ ማለት ነው ግን በዚህ ሁሉ ጊዜ ቀልድ አይደለም አስቤዛ አለ ካፌ አስቤዛ ይፈልጋል ያስቤዛ ደሞ ችግሩ ምንድነው ባለ አትክልት ዝም ብሎ ነው የሚያመጣል ወር በኋላ ክፍል ሲል 50 ሺህ ነው ስጋ ዝም ብሎ ነው የሚያመጣል ሰዓቱ ሲደርስ 100 ሺህ ነው ያሰክራ በጣም ከባድ ነበርና 3 አመት ተኩል ነው የፈጀው በዚህ 3 አመት መኩል ድራሽን ነው ያጠፋኝና በዚህ ሞቲቬሽን አነባለሁ በዚህ ፐርሰናል ዴቨሎፕመንት አነባለሁ ግን በጣም ከባድ ሰዓት ነበር አሁን ወጣ ስታወራ ቀላል ነው በዛ የሚያልፍ አይመስልም ሁሌ ጭንቀት ነው ሁሌ ስትረስ አሁን ደሞ ቤት ክራይ መጣ አሁን ደሞ ደሞዝ መጣ የሚያልፍ አይመስልም እናቴ ደሞ ይሄ ሁሉ ዘመን ያልመጣች ይሄ ሁሉ የስክት ዘመን ያልመጣች በዛን ጊዜ እንመጣች እሷ ላይ ደሞ ማይክሮፎን አምና አይቻለም ስለዚህ ለሷ ምን መጥፎ ፊት ማሳየት አልፈልግም አደኖ ከባድ ነበር ሌላ ኢሹዎች ነበሩ ከዘመን ገዶ አለቀ ተሰራ የኛ ዌይተሮች የኛ አስተናጋጆች በዚህ ሳይድ ብቻ ሳይሆን በዛ ሳይድ ያሉ ደንበኞች አሉ ስለዚህ የሚታየኝ ህልማችን ምንድነው መንገዱ ያልቅና በቃ እንደዚህ ብሎ ባብሩ ተሻገር ብሎ ከዛ ብረት አቆምበት ማተሻገሩ አደረጉት ማለት ነው ምን አይነት ከራስህ ነው የምታየው እሱ ነው እኮ ሰፊ ታካለህ እኮ ውሳኔዎችን ትወስናለህ 3 አመት ተኩል አትቆስለም ግን ከ6 ወር ታልቃለች 7 ወር ታልቃለች ራስህ የምታሳምነው ሐሳብ አለ መሬት ላይ የለም ግን አንተ አምነዋ ያ ያሰብከው አይሆንም ያ ያሰብከው ስላልሆነ ነው ብስጭት የምትለው ምክንያቱም ሰፊ ያለ እይታ የለም anyway ይሄ 3 አመት ተኩል ቆይተንማ ዝም ብዬ አልወጣም ብዬ ስራው አስተካክል ነው በጣም ሰራን ቢዝነሱ ከፍ አደረግ ነው ትንሽ መረጋጋት ሲጀምር ጥናቴን ቀጠልኩ በዚህ ሁሉ ጊዜ ብዙ ሰዎች አጠናሁና ሞር ኢንስፓየር ያደረገኝ ባፕሮክተር ነበር ባፕሮክተር ሁሌ የሚያወራው ምንድነው ምሰራው 4000 ነው ወጪ ግን 6000 ነው እዳይ 6000 ነው አለ አንድ አመት ተኩል ዝም ብዬ ብሰራ ምንም ባልከፍል ምንም ባልበላ ባልጠጣ እዳይን ብቻ ነው የምከፍለው እና ያ 4000 ደግሞ ከአንድ ሰው አይደለም የተበደርኩት ከሁሉ ማህበረሰብ ነው የተበደርኩትና በሄድኩበት አበዳሪ ያለና ሁሌ እንደተሻገርኩ ነኝ ነው የሚለውና እሱ ሲያወራ የኔ ታሪክ ነው ይመስለኝ ከዚህ ወጥቼ ግን ትልቅ ህልም አለምኩል ምን አሳካሁ እንደዚህ አደረኩ ሲል the secret literally changed my life around 45 years ago and for the past 38 years I have traveled all over the world helping people understand the secret yes the law of leva practa አንድ ሰው የመጣና ስለ የህልም ካር ነገር ትልቁ ህልም እዚህ ካር ላይ ከጻፍኩ እና ሁሌ በኪስ ከያዝኩ ጧትና ማታ ካነበብኩ እውን ይሆናል አለውና የመጀመሪያ የጻፈው 25000 ነው አራችን የሚያገኘው የነበረ 25000 ብሎ ሲጽፍ ማይሆን ነገር ማይሆን ጅነት የህልም ካር ማይሆን ነገር ነው ካራቺ ወደ 25000 እንዴት መሄድ ይችላል ማለት ጻፈውና ካርዱ ላይ ጻፈውና ልክ እንደ ጻፈው ሲያነበው መጀመሪያ የሚያንቀጠቅጠው ማን ነው ራስ ነው እሺ አብዛኛው ሰው ያለም ምክንያቱ ህልም ይቻላል ወይ አስብ መጀመሪያ ማለም አለብህ ስታልመው ወደ ውስጥ መግባት ጀምራል ህልም መጀመሪያ ማሰብ አለብህ ከዛ ማየት አለብህ ከዛ መወሰን አለብህ ስትወስን ሙሉ ፓራዳይምህ ነው ቀውስ የሚይዝ እኔ ስለዚህ እንደሱ ነው የሆነው እና ብዙ ሰዎች ለባፕራክተር ቀለዱበት ሳቁበት ግን የሆነ ፕሮሰስ ሲከተል በአመት መጨረሻ እንዳስበው 25000 ሳይሆን 175000 ነው ያገኘው ግን በጣም በተደጋጋሚ ሲወስድ የሱ ስልጠና በጣም በተደጋጋሚ በተለያየ ተከፍሎበት አንዳንዴ ስንት መከራ ስንት ቦታ ሄጄ ይወሰድኩታል ለሊት የሚወሰድ ነበር ሲወስድ በቃ የሰው ልጅ አንድ ሐሳብ ላይ ከቆየ ገንዘብ ባይኖር ትምህርት ባይኖር ሰው ባይኖር መድረስ ይችላል የሚል ሐሳብ ውስጤ ላይ ያስገባልኝና እኔ ዳዊት ድሪምስ ኢትዮጵያና አፍሪካ የቀየርኩ ነው
አሁን በዛ ሰዓት ካፌ አለ ወደ 300 ሺህ ምናምን ይሰራ እኔ ካፌ አልፈልግም ሸጣለሁ አልኩ ካፌው ሸጣለሁ ያለ ካፌው ለምን 100 ሺህ አልሰራም አልኩ እና ካፌው መሸጥ ሌላ የራሱ ታሪክ አለ ሄድኩ ካፌው ኢንተርኔቱ ሙሉ ሸጥኩት እና የነበረኝ እዳ አብዛኛው አቀለለው እሱ እኔና ህልሜ ይቀራ መጀመሪያ ያጻፍኩት እኔ ዳዊት ድሪምስ ነኝ ኢትዮጵያና አፍሪካ ይሄርኩ ነው 100 ሺህ ብር ያገኘሁ ነው 500 ሺህ ደርሰ 100 ሺህ 250 ሺህ ክርክሩ ግልብጥ ነው ያደረገ ከዛ ደስ ምትለኝ ቁጥር አለ 1 ሚሊዮን ግን እንዴት የማ እዚህ እዳለ እዚህ ወረኛ በቃ እዚህ ሌላ ሰው ሚል አይደለም ውስጥ ወሰንኩት ጻፍኩት በየቀኑ ማንበብ ጀመርኩ የሆነ ሰዓት አመንኩት 1 ሚሊዮን በኋላ የመጀመሪያ አመት 10 ሺህ ብቻ ነው የሰራው ግን የደጋገምኩን ሲሄድ ያጠናው ሲሄድ እየተቀየርኩ ሲሄድ ባህሬ እየተቀየረ ትምርቱ የገባኝ ሲሄድ እንዴት እንደሚሰራ የገባኝ ሲሄድ ከዛ በኋላ ታሪኩ መጣቁስ ነው ብዙ ሰው እዚህ ጋር መጥቶ ሞቲቬሽን መስጠት ነው የሚመስለው ስንጀምር እዚህ ባታ ህንጻ ነው የጀመርነው 10 ወንበር 12 ወንበር ነው የነበረ ወንበር አይበቃም ሰው ይወደደው የሚመጣና 12 ሰዓት ከመድረስ በፊት ወንበር ስብሰባ ነው የምንሄደው አልነበረን ማውንበር ወንበርና ሰባስባለ አብዛኛው ሰው የሚያቀው 37 ባች ነው አይደለ 37ኛ ባች ነው ያለነው ከ37 ባች በፊት ሌላ 10 ባቾች ነበሩ ወንበር ይየለም ከዛ ተማሪዎች ለመዱና ወንበር ይዘው ይመጣሉ እነዚህ 10 ባቾች በጣም ቅርብ ለቅርብ የሆነ ኔትወርክና ኮሙኒኬሽን አይነበረና ያላሳካ ሰው የለም በሄድኩበት ያላሳካ ያልቀየረ ያላሻሻለ ሰው የለም ከዛ የመጀመሪያ ኦፊሻል ባቻችን ኦስካር የሚባል ባች በቃ የመጀመሪያ ባች ኦስካር ይባላል ሁለተኛ ባች ኢንላይትን ይባላል ሶስተኛ አድዋ ጣይቱ ቪዥነሪ ያለ ይሄው 37ኛ ባች ድረስን የሰው ልጆች ትልቁ ችግራችን አናስብ እዚ አንድ ሰው ሲያናደህ ሙሉ ቀን ስለ እንዴት ነው የምታስበው እዚ ችግር ሲመጣ ሙሉ ቀን ስለ ችግሩ ነው የምታስበው እዚ ጋር ቤት ክራይ ስለለ ስለ ቤት ክራይ እዚ ጋር የመንግስት ዜና ሙሉ ቀን የውጭ ዓለም ሲቋጠር ነው የሚውለው ሁላችን ትልከልን ብናልን በአገር ደረጃ እኔ ዳዊት ድሪምስ ኢትዮጵያና አፍሪካ እንቀይራን አንድ ምር 1 ዶላር እኩል እናደርጋለን እንዴት አናቀም መች ወሰነ በምን ነው ቢዚ በማይሆን ነገር የኛ ነው የናንተ ነው እናንተ እንደዚህ ናችሁ እንደዚህ አድርጋችሁኛል ምናምን እንጂ ሀብት የለም እንዴ ኢትዮጵያ ውስጥ ሀብት የለም ኢትዮጵያ ህዝብ የለም በረከት የለም ትኩረታችን 1 ብር 1 ዶላር ለምን 1 ብር 1 ፓውንድ ፖይንቱ ስለ ከዶላር ጋር እኩል መሆን አይደለም ፖይንቱ አቅማችን መጠቀም ነው ሁለተኛ ፓርት አለ ይሄ አመት ያለፈው ፈተና ቀላል አይደለም ይሄ አመት በጣም ከባድ ፈተናዎች ነው ያለፈው በጣም ብዙ ነገሮች ነው የነበሩ እሱም ያልፋል ችግር ሲመጣ ወይ ያፈርሳል ወይ ያጠነክራል እያንዳንዳችሁ እዚህ በግላችሁ ምን ፈተና ያለፋችሁ መሆናችሁ ታቀላችሁ ሁለት አማራጭ ነው ያለ አንዱ አማራጭ በችግሩ ድራሽን መጥፋት ነው ሁለተኛ አማራጭ መጠንከር ነው መበርታት ነው ሁሌም የሚያሳስበኝ እኔ አሉ አይደል ተመልሰን የአድዋ ታሪክ እናስታውሳለን የላሊበላ ታሪክ እናስታውሳለን የአክሱም ታሪክ እናስታውሳለን እኛም እንሄዳለንና ከኛ በኋላ የሆኑ ሰዎች ይመጣሉ ምንድነው የሚሉን ዋው በአንደኛው ክፍለ ዘመን የነበሩ ኢትዮጵያውያን እኮ ብዙ ችግር ገጥማቸው ነበር ይሄ ሁሉ አልፎ ሰብሰብ ያሉ ህዝብ ናቸው የሆነ ሰዓት በብሔር በመናምን ተጣልተው ነበርና ይሄ ሁሉ ተቶ በግልም በቤተሰብም በአገርም ትልቅ ህልም አለሙና ኢትዮጵያ ብቻ ሳይሆን አፍሪካ ቀየሩ ብሎ በግልም ሆኖ ልጆቻችንና የልጆቻችን ልጆች በአገርም ሆኖ ቢኮርብን አይሻልም አርጅተን ይሄ ታሪክ ብናይ አይሻልም ይሄ አንድ አማራጭ ነው ሁለተኛ አማራጭ ነው ውይ በአንደኛው ክፍለ ዘመን የነበሩ ኮሮናን በልቷቸው ነበር እነሱም ኮሮና ናቸው እርስ በርሳቸው በብሔር በዘር በጥቅም ተባልተው ጠፉ በወሬ በቲክቶክ ጠፉ የትኛው ይሻላል መምረጥ አለብን ትልቅ ህልም ካለን ህልማችን እናሳካለን ትልቅ ህልም ከሌለን ወሬ እናሳካለን መምረጥ አለብን
አመሰግናለሁ። ማክሰኞ በአንደኛ ክፍለ ዘመን ረጅም ጭብጨባ ይመስለኛል። ጭብጨባ የስ ብዙ ያልነገረን አለ። እዚህ ቆሞስ ያስተምረን ከልምዱ ካለፈበት ነገር ነው እና ኢትዮጵያ እንደዚህ አይነት አስተማሪዎች ናቸው የሚያስፈልጓት አይደለ? ዳዊት ድሪምስ ትክክለኛ የአንደኛ ክፍለ ዘመን ጀግራ ነው የምትሉ ካላችሁ በጭብጨባ አሁን ደግሞ የድሪምስ ቲም አሉና ስለዚህ ድሪምስ ቲምን ወደዚህ እንጋብዛቸው ባካችሁ። ስለ ዳዊት ድሪምስ ብዙ ቴስቲሞኒ መስጠት እንችላለን። በእያንዳንዱ ሞመንት ሁልጊዜ ዝግጁ ነው። ስለዚህ እስቲ እናመስግነው። የስ በደም ዳዊት ድሪምስ ለዘመናት ተደብቀው የነበሩትን የህይወትና ስኬት ክህሎት ሚስጥራት በመግለጥ በመድራችን ፈርቀዳጅ ነው። እናመስግነው። የስ ብዙዎች ከልጅነት እስከ ዕውቀት ሳይያውቁ ታስረውበት ከነበረው የፓራዳይም እስር ቤት እንዲያመልጡና ህይወታቸውን በአጋጣሚ ሳይሆን በዲዛይን እንዲኖሩ ምክንያት ሆኗል። ተጠቃሚዎች ናችሁ። ዳዊት ድሪምስ ደራሲ ነው። የዛሬ 10 አመት ወደ ኢትዮጵያ ሲመጣ አማርኛ ይችልም ነበር። አማርኛ መጽሐፍም አንብቦ ያቅም ነበር። ግን ትልቅ ህልም አለኝ የሚለው መጽሐፍ ጽፎ ከ80,000 ኮፒ በላይ በማሳተምና በማሰራጨት ብዙዎችን መጥቀም የቻለ ድንቅ ኢትዮጵያዊ ነው። ከደራሲ ባሻገር ቲቪ ፐርሰናሊቲ ነው። ሶሻል ሚዲያ ኢንፍሉዌንሰር ነው። የዘመናችን ድንቅ የአይምሮ ጥበብ ተመራማሪና የፓራዳይም ሺፍት ኤክስፐርት ነው። ስለዚህ ዛሬ የነገራችሁ በጣም ጥቂቱን ፓርት ነው የነገራችሁ ጥቂቱን። ወደፊት በድጋሚ በዚሁ መድረክ ላይ ከፈቀዳችሁ የቀረውን ፓርት እንዲነገር ትፈቅዳላችሁ? Yes, come on, Padam. Thank you so much. ለኛ እዚህ መድረክ ላይ ብዙ የ21ኛው ክፍለ ዘመን ጀግኖችን ሸልመናል አቅርበናል ብዙ አስተምሯል። ያ እንዲሆን ያደረገው ግን ዳዊት ድሪምስ ነውና መጀመሪያ አመስግኑልኝ። በጣም የምንወደው አባታችን ወንድማችን በቃ በጣም እናከብረው ሰው ነውና አመስግኑልኝ። ሙሉ ስታፉ ድሪምስ ቲም በአጠቃላይ ሆኖ ለ21ኛው ክፍለ ዘመን ጀግና ከሱ በላይ ብቋለን ብለን አሁን አናስብም። ስለዚህ ለኛ የ21ኛው ክፍለ ዘመን ጀግናችን ነው። እኛ በጣም እንወደዋለን። እናንተ ደግሞ አመስግኑልን። የ21ኛው ክፍለ ዘመን ጀግና ስንጋብዝ ሁሌ መድረክ ላይ ያው የተለያየ ቤተሰብ ይወጣል አይደለ? እና ሁሌ ቤተሰቦች እንዲሲወጡና ሲናገሩ ዴቭ ሌላ መድረክ ላይ ቢጠራ እና እንደ ድሪምስ ቤተሰብ ብንወጣ እኔ ምን ብይናገራለሁ ብዬ ሁሌ ነበር ማስበው። ዛሬ ደግሞ እድሉ ተሰጥቶኝ ስለ ዴቭ እዚሁ በመድረኩ ላይ ጥሩ ነገርም ሁሉም ላደረገው ነገርም ማመስገን መቻሌ እና ስለ እሱም መናገር መቻሌ ትልቅ ክብር ነው እና አመስግኑልኝ ፕሊዝ። ዴቭ ለእኔ ለህይወቴ ሙሉ በቃ ተርኒንግ ፖይንት የምለው ሰው ነው። ኮምፕሊትሊ ነው ህይወቴን የለወጠው። ሁሌም ቻሌንጅ እንዳደረገኝ ነው። ሁሌም የተሻለ ሰው እንዳደረግ እንደሆን ሁሌም ነው የሚገፋኝ እና እያንዳንዱ ቲም ራሱ እንደ እህት እንደ ወንድም እየተያየን ነው የምንደጋገፈው እና እዚህ መቶ ያልተለወጠ ሰው ወይ ደግሞ እዚህ መቶ ደግሞ የሆነ ለውጥ የማያመጣ ሰው የለም እና እኔ በተለይ በጣም ነው የምወደው በጣም ነው የማመሰግነው እና ኮምፕሊትሊ በቃ የተለየ ሰው የተሻልኩኝ ሰው በሱ ምክንያት ሆኛለሁ እና ፕሊዝ አመስግኑልኝ። ለዲቭ እኔ ማነኝ የሚለውን ጥያቄ እንድመልስ ነው ያረጋኝ። ህልሜን ማውቄ ህልሜን እንድኖር በጣም ብዙ ነገር ነው ያገዘኝ። የ36ኛና የ35ኛ ባች እንዲሁም አሁን የ37ኛ ባች ተማሪ ነኝ። ቃላት የለኝም በስጦታ ብገልጸው ደስ ይለኛል። አመሰግናለሁ። ዳዊት ድሪምስ የ21ኛው ክፍለ ዘመን ጀግና ነው የምትሉ እስቲ አሳዩኝ። ሾው ሚ ባዳም። የስ ባዳም። ይህን ሰርተፊኬት
የፕሮግራሙ ዋና አዘጋጅ ሚካኤል እንግዳ ለዳዊት ድሪምስ እንዲያበረክትልን ከፍ ባለ ሞራል yes come on yes በሐሳብ መተልኝ ያቅም ያ አንደኛው ክለብ ዘመን ጀግና ሰርቲፊኬት ይሰጠኛል ብዬ አመሰግናለሁ። የኔ ድንቅ ነኝ። አንቺ ድንቅ ነሽ። አንተ ድንቅ ነህ። እኛ ድንቅ ነን። ትልቅ ህልም አለን። ህልማችን ይቻላል። ምስጢሩ ከመረዳታችን በፊት ህልማችን ማይቻል ይመስለን ነበር። አንድ ብር ከአንድ ዶላር እኩል ማድረግ ማንችል መስሎን ነበር። የመለያየት መንገድ ትተን አብረን በአገር ደረጃ ታሪክ መስራት ጀምረናል። ህልማችን ይቻላል። አንድ ብር አንድ ዶላር እኩል ማድረግ እንችላለን። ፈጣሪ በግል ብቻ ሳይሆን በአገር ደረጃ በህይወት ዘመናችን ሙሉ ከምንጠቀምበት በላይ እጹብ ድንቅ አቅምና ችሎታ መሬትና ቦታ ሰውና ይዞታ ገንዘብና ሀብት ሰጥቶናል። በፍቅር ስንጠቀምበት ስንሰራበት የኢትዮጵያ ሀብት ለኢትዮጵያ ብቻ ሳይሆን ለአፍሪካ ይበቃል። ህይወቴን ቀይራለሁ። ቤተሰቤን ቀይራለሁ። ኢትዮጵያ በእርግጠኝነት በአንድነት በመቀየር አፍሪካን በመቀየር በዓለም ታሪክ በመስራት የ21ኛው ክፍለ ዘመን ድንቅ ጀግኖች ነን። ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ። የሃንድ ካምፓራዳይም ሽፍት ስልጣናን አሁንን እንመጽገብ።